በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ ነጭ እንደ በረዶ በራ እንደ ፀሐይ በደብረ ታቦር ላይ አምላክ አዶናይ ትንቢት ተፈጸመ ዳዊት የዘመረው ታቦር አርሞኒ ሚትፌስ ነው ምስጢሩ ግሩም ነው በታቦር ተራራ የታየው ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ አምደ ሐዋርያት በዚያ ተደነቁ በግርማው አይተውት ከፊቱ ወደቁ ሙሴና ኤልያስ በታቦር ተገኙ ምስክሩ ሆነው ለጌታ ላዳኙ ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ ሰማያት ተከፍተው አብ ድምፁን አሰማ የባህርይ ልጁን ወልድን እንድንሰማ ታቦር ቤተ ክርስቲያን ጌታን ያየንብሽ የቅዱሳን ደብር መሰብሰቢያችን ነሽ ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ በተወለጠራዩ በቅድሚው ዋልባሲሁኒ ሆነ ጻዳ ከመበረድ ነጭ እንደ በረዶ በራ እንደ ፀሐይ በደብረ ታቦር ላይ አምላክ አዶናይ ትንቢት ተፈጸመ ዳዊት የዘመረው ታቦር አርሞኒ ሚትፌስ ያለው ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው ድንቅ ነው ምስጢሩ ግሩም ነው በታቦር ተራራ የታየው በተወለጠራዩ በቅድሚው ዋልባሲሁኒ
ሲሆን ሆነ ጻዳ ከመበረድ በተወለተራዩ በቅድሚው ዋልዋ ሲሆን ሆነ ጻዳ ከመበረድ